ለአጋሮች አስደናቂ የጸሎት ፕሮግራም ቅዳሜ ታህሳስ 5 ከማለዳው 3 ሰዓት ጀምሮ ይካሄዳል። የፊታችን ታህሳስ 5 2017 ዓመተ ምህረት ከማለዳው 3 ሰዓት ጀምሮ በመላው ሀገራችን ያሉ ፓርትነሮች ኒው ማንትል ወይም ደግሞ እግዚአብሔር አምላክ አዲስ መጎናጸፊያ አዘጋጃለኝ። ይሄንን አዲስ መጎናጸፊያ ለፓርትነሮች ለአጋሮች ለእያንዳንዳቸው የምሰጥበት ከኔ ጋር ደግሞ ማስደናቂ የምሳ ግብዣ የሚኖርበት ልዩ ጊዜ ነው። ታህሳስ 5 ቅዳሜ ከማለዳው 3 ሰዓት ጀምሮ የሚመጡትን ፓርትነሮች እያንዳንዳቸውን የማገኝበት እንዲሁም ደግሞ ለእያንዳንዳቸው የምጸልይበት መጎናጸፊያ ብዙ ስጦታዎችን ለእያንዳንዳቸው የምሰጥበት ጊዜ ነው። እግዚአብሔር ቢፈቅድ የፊታችን ታህሳስ 5 ከማለዳው 3 ሰዓት ጀምሮ ይሄ ፕሮግራም ይኖራል። በዚህ ፕሮግራም ላይ ማንም የእግዚአብሔርን ስራ ከኛ ጋር ሲሰራ የነበረ የወንጌልን እጅ ሲያስረዝም የነበረ ለወንጌል ትልቅ አክሰስ የሆነ ፓርትነሮች ብዙ ጊዜ ስትዘሩ የነበራችሁ ሁላችሁም በዚህ ፕሮግራም ላይ ተጋብዛችኋል። ታህሳስ 5 ቀን በመላው ኢትዮጵያ ጫፍ ድረስ በአራቱም ማዕዘን በመስራቅ በደቡብ በሰሜን በምዕራብ ያላችሁ አጋሮች ሁላችሁም ትመጣላችሁ። ከመምጣታችሁ በፊት ሬጂስተር ታረጋላችሁ ወይም ስማችሁን የምትመጡ ሰዎች በጠቅላላ ስማችሁን ትሰጡኛላችሁ። ለሁላችሁም ቦታ ተዘጋጅቷል። እናንተን ማግኘት ፈልጋለሁ። እያንዳንዳችሁን ጸልያለሁ። እግዚአብሔር አምላክ ወደ ኒው ሌቭል ወደ አዲስ ክብርና ከፍታ እያንዳንዳቸውን አጋሮች ወይም ፓርትነሮች የምወስድበት ልዩ ጊዜ ነው ብሏል እግዚአብሔር። ስለዚህ እዚህም ያላችሁ ወይም ደግሞ አሁን ይሄን በቴሌቪዥን መስኮት የምትከታተሉ ሁሉ ይሄን ፕሮግራም ለመካፈል ሁላችሁም ስልክ ከስክሪኑ ስር በምታዩ ስልክ እየደወላችሁ ቦታዎችን እንድታስይዙ ለሁላችሁም ማሳሰብ ወዳለሁ። ለሚመጡ ለእያንዳንዳቸው ሁሉንም በግሌ አገኛለሁ እንዲሁም ደግሞ እጸልይላችኋለሁ። ጥሩ የምሳ ግብዣ አብረን ይኖረናል። እግዚአብሔር ይባርካችሁ። ቅዳሜ ታህሳስ 5 ከማለዳው 3 ሰዓት ጀምሮ እንገናኝ። እግዚአብሔር ይባርካችሁ። በእለቱ ነብይ ደረሰ ላቀው ለእያንዳንዳችሁ ይጸልያል። አሁኑኑ ደውለው ይመስገቡ። ቅዳሜ ታህሳስ 5 ከማለዳው 3 ሰዓት ጀምሮ አድራሻ ቢሾፍቱ ቀበሌ 02 አጂማር ለያጠገ